ጤና ይስጥልን ተመልካቾቻችን፣ እንኳን ለአረፋ በዓል በሰላም አደረሳችሁ እንላለን። ዛሬ እንግዲህ ኳስ ሜዳ አካባቢ ተገኝተናል። እዚህ ኳስ ሜዳ ደግሞ ይህ የምትመለከቱት የክረምቱ ዝናብ አለ፣ ብርድ አለ፣ ፀሐይ አለ፣ ብዙ ነገር እንግዲህ ያልፋል። ነገር ግን በእነዚህ በዝናብና በፀሐይ ማለፍ ውስጥ በችግር ውስጥ ብዙ ሰዎች ያልፋሉ። ከነዛ ቤተሰብ መካከል እንግዲህ አንዱን ሁለት ቤተሰቦች እናስተዋውቃቸዋለን። እነዚህ ቤተሰቦች ከዚህ ቀደም በጣም በችግር ውስጥ የነበሩ ናቸው። አሁን ግን የአረፋ በዓል መጥቷል። ምን ተደረገላቸው? ምን አዲስ ነገር አለ እዚህ ቤት ውስጥ የሚለውን ነገር የምናሳያችሁ ይሆናል። እዚህ አጠገቤ ደግሞ የባቡል ኸይር መስራች እና አባል አብራኝ ትገኛለች። ወደ ውስጥ እንገባለን። እንግዲህ አብረን የአረፋ በዓልን የምናከብር ነው የሚሆነው። አብራችሁን ግቡ። እንግዲህ በዓል ነው፣ አረፋ ነው። ስለዚህ ዘመድ ቤት ደግሞ ባዶ እጅ አይመጣም በሚል የተዘጋጀ በግ ነው። እኛ ወደ ውስጥ እንገባለን። እንኳን አደረሰዎት እማማ፣ እንኳን አደረሰዎት። እንኳን አብሮ አደረሰን እምዬ፣ ለአረፋ በዓል እንኳን አደረሰዎት። አሜን አሜን። ደህና ነዎት? እናንተ ነው የሚያደርሰን። እኔ ሰላማዊ ትባላለሁ እማማ። እኔ ደግሞ ሸዋዬ ይባላል። እማማ ሸዋዬ፣ እንግዲህ አረፋን በእርስዎ ቤት ልናከብር እዚህ ተገኝተናል። በቃ ጥሩ ነው። ያው ምን አውቃለሁ እኔ እንረዳለን ያሉት መንግስቶች መጡ። ያው እሱም እኔም አቅሜን ያክል እረዳለሁ ብሎ ተነሱ ጋር ተነጋገረ። ሌላ ምንም አላውቅም። አደኑ እንኳን አደረሱት። አቤት። ደህና ነኝ። ሰላም ሎት? እንኳን አብሮ አደረሰን ልጅ። ሰላም ነኝ አለው እናቴ። ሰላም ሎት? እሚ። አቤት። ቁጭ በና። ቁጭ ብያለሁ እናቴ። ያው ሰውን የሚደጉማቸው ብዙ እርዳታው ሰው እየመጣ በሚደጉማቸው ነው የሚኖሩት እሳቸው። በፊት የነበረው ቤታቸው እንዴት ነበረ? ቤት ይባላል። በጣም አነስተኛ ትንሽ ናት። ያፈሳል ጣጣም ሰው ነው የሚቀይርላቸው። በቃ ያው ለነፍስ ያለ አንድም ሁለትም ሶስትም ቆርቆሮ እየተደረገ ይቀየራል። ልጃቸው አለ አንዳንዴ ግድግዳውን በዚህም በዚህም እያለ እንትን ያስተካክላቸዋል። ቦታውም ጠባብ ቤት ስለሆነ እቃውም ያው የተፋፈነ ነገር ስለሆነ ያው አስቸጋሪ ነው፣ ያስቸግራል። ቤቱ ብዙን ጊዜ ለአዳው ብለን ስናጽዳው እርጥበት በጣም አለው፣ ያፈሳል። አብሶ በዚህ አካባቢም በዚህ ግም እንትን ጭቃ ነው ስሩ። ሌሊት ውሾች አያስተኝኝ፣ እዚህ ያመኛል ሲቀይም ሳይ እግዚአብሔር ከሲቀይ ያውጣት። ለእኔ ስትል ነው መቼም የመጣች፣ ለእኔ ለማንም ሳይሆን ለእኔ ስትል ነው የመጣች። እድሜ ዘላለሜን አዲስ አበባ ስቀመጥ እንደ ውሻ እየተከራየው ተከራየሁበት። ይህን አልጋ ያልሞት አልጋን ጭቃ አብክቶ ውስጥ አስቀምጠው ሜተኝ ብልኝ አዲስ አበባ ውስጥ የፈጀብትን ሲቃይ እኔ እንጃ አላውቀውም። በጣም በጣም ተሰቃይቼ ነበረ። ግን አሁን እሷ ያንን ሁሉ ሲቃይ ያን ሁሉ መከራ ወልጄ ራሱ እትፍት ቀብሬ ቤታችን ላይ ውጪ አንቺ ዛሬውን ወልጄ በበነጋው እትፍቴን ቀብሬ ሂጂና ጠበል አስፈጪ። ስንት ሲቃይ አይቻለሁ። አዲስ አበባ ላይ ብዙ ሲቃይ አይቻለሁ። አሁን ግን ያ ሲቃይ ያንን መከራ በትንሽ ጊዜ እሷ ይኸው ሰው አረገች። ተገንዳ የወደቁትን ሰው አረገችኝ። እሷ መጀመሪያ የነበረችው ሸራ ቤት ነው። ሸራ ቤት ውስጥ ወጥራ ነው ያለው። ቤት ክራይ አታ ውጭ ላይ ሸራም ሳይኖራት ትተኛለች። የሆነ ነገር ሸራ ዝም ብሎ ነገር ለብሳ ማለት ነው። ከዛ ጅብ ይመጣል አሉ። ያው እዚህ ሰፈር ሲነግሩኝ ነው እና አድል
የኳስ ሜዳ ወጣት እንዳለ ይወጣና ያን ልጅ ህፃን ልጅ አላት የልጇ ልጅ ያንን ጅብ እንትን ይሉላትና በማክስቱ በቃ ቀበሌ ያለውን ይበል ብለው ሜዳ ላይ በሸራ ቤት ይወጥሩላታል። ውሃ ገባባት ብለው ጠሩ። ጓደኛ ያለሽ ማርታም አንድ ላይ ሄደን ስናይ ውሃ በስር ገብቷል። ያይሰጥናት ፍራሹ ብርድ ልብሱ ምኑ እንዳለ ዝናብ ገብቶበታል። የዛን ቀን በጣም አዘነን። ቀበሌም ሄድኩኝ አናገርኩላት። በጣም ነው የሚያሳዝነው። ከዚ ቀበሌ ቤት ሰጣት። ሲሰጣት ያው እንትን የለውም ያፈሳል። ያው እንትን ቤት አይደለም። እዛ ከአድል ጋር አብረን ነበር ሄድ ነው። ስንሄድ አድል ደግሞ ሀናን እንቺ የተወሰነ ነገር ከቻልሽ እኔ ደግሞ እንትንላታለሁ ሰራላታለሁ እና ቆሜ ማስተካክለዋለሁ አለኝ። የእሷም ያው በሱ ተሸፈነ ማለት ነው። ምንም እንትን አላልኩም። ኃላፊነቱን ኤድሚያስም እንዳየሽው እንደዚህ ያደረገው ኃላፊነቱን ወስደው ነው። እኔ መጥቼ ይህን ስራ ይህን አድርግ ምናምን አይደለም፣ እቃውን ያቀረብኩለት አይደለም። እንደዛው በቃ እኔ የተወሰነ እቃ አቅርቢልኝ፣ ሌላውን ነገር እኔ ኃላፊነቱን ወስዳለሁ አለኝ። አልሐምዱሊላህ ያው የሁለቱም ቤት ተሰራ አልሻለሁ። ኳስ ሜዳ አካባቢ እንዲወጣ ያለ ቤት አካባቢ ላይ ነው። ሸራ ዘርግታ ነበረ የምትኖረው እና አስፈሪ ነበር። ዝናቡም ፀሐዩም ኑሮውንም ራሱ ስትኖረው ከባድ ነበር እና አብሶ ደግሞ ክረምቱ ቀድሞ ነበር የገባው፣ ከጊዜው በፊት ነበር የገባው እና ያ ራሱ በጣም ፈትኗት ነበረ እና በሆነ ገጠመኝ ያው ጎርፉ ገባ እንደዚህ ሆነች ምናምን በሚባለው ሰዓት አጋጣሚ ለሀናንም ለባቡል ኸይርም ይሄ ነገር ሲደርስ በአካል ሂደን እኔ የሚለውን ነገር ወሰንና ሂደን ስናይ በጣም የሚያሳዝን ነገር ነበረ እና እኔም ደንግጫለሁ። እዛ ምትኖር አልመሰለኝም ነበረ። በቃ አንዳንድ ጊዜ ሰዎችን ዝም ብለው ልብስ ለብሶ ስትያቸው ና እውነታውን ሂደሽ በምታይ ሰዓት አንድ አይነት ነገር የለውም። ተረመዳን በፊት በበጋ ነበረ የሚሰራ አላህ አላለም። ያው ቀኑ ሲሞላ አሁን ሰሩልኝ እድሜ ይስጣቸው። እሱም ደግሞ ተነጋገረ መሰለኝ እኔም ትንሽ የአቅሜን አክል አለ ስረዳለሁ አለ። ቤቱ በጣም በቃ ብዙ ጊዜ ዚያራ ስንመጣ አያቆኝም። ያው ዶክተር አብይን ነው በብዛት የሚያነሱት። ዶክተር አብይን የላከሽ ምናምን ችግሬን ያውቃል ምናምን ይላሉ። ሁሌ ለዶክተር አብይ ነው ደዋ የሚያደርጉት እና እንደሰማሽው ነው በቃ ይህም መንግስት ነው የሰራልኝ፣ መንግስት ቤቴ ሊሰራልኝ ነው ነው የሚሉት። እና ያው አንድ ጊዜ እኛ ስራችን መገባ ላይ ነው፣ ምግብ ነው የምናበስለው እንጂ ቤት ምናምን አናድስም ለሰዎች። እና ሰዎች እኛ ጋር ሲመጡ ቤት ለቤት የምታደርሱላቸውን ሰዎች እንዘይር ይሉናል፣ የተወሰነ በርም ሰጥተው ለመሄድ ማለት ነው። እሺ ብለን አንድ ወንድም ይዘን መጣን። ይዘን ስንመጣ በጣም አዘነ። አንዱ የዛሬ 76 ወር በፊት ይዘነው የመጣ ነው 3000 ብር ሰጠን፣ ቆርቆሮ እንኳን ቀየሩላቸው ምናምን ብሎ። በስንተኛው ጊዜ ደግሞ ባለፈው አንዱ ቤት ለቤት ውሰዱኝ ብሎ ሲመጣ ወሰድ ነው አመጣ ነው ማለት ነው። በጣም አዘነ። እንትን ደቅነዋል፣ ሶስት እንትን ባልዲ ነገሮች። ዝናብ ያው ታይዋለሽ፣ ዝናብ እየወረደ እንዴት ነው እነዚህ እናት እንደዚህ የሚኖሩት? እንደው ምን ማድረግ ይቻላል ሲለኝ ያው አቅም ካለ የተወሰነ ብር ስጠንና እኛ ጋር 3000 ብር አለ እናሰራዋለን ምናምን አልነው። ሙባረክ ምስገባ ይባላል። በጣም አዘነ። ሲወጣ ያው የተወሰነ ብር ሰጠን። እሱ ብር ሰጠና የሚያስፈልገውንም ካነሰ እሰጣችኋለሁ ምናምን አለን። እነሱ በገንዘባቸው እንትን አሉ። እኔ ውቅውም ጣራም የሚመታውንም ቆፍሬም ጣራም የሚመታውንም መትቻለሁ። ቆጡም ኮርኒሱም ጅብሰሙም የሚሰራራውን ስራ እኔ ሰርቼላቸዋለሁ። እነሱ ካቀረቡልኝ ለእኔ እነሱ ካቀረቡ እኔ ደግሞ ባለኝ በጉልበቴ ይኸው እዚህ ደረጃ ደርሷል ቤቱ። የሆነ ልጅ አለ
አሳድገውኛል ምናም ብሎ እንዲ እንዲ ያለኝ አለች። መጣው ስመጣ ነገርኩት አንተና አሁን እንደዚህ እንደዚህ ብዙ ብር ሆነብኝ ማለት አጠቃላይ ሳሰራ እሱ ከሰጠኝ እጥፍ ነው በጣም ብዙ ብር ሆነብኝና እኔ ማሰራት ፈልጋለሁ ይሄንን ቤት እንዲየዘነበባቸው እኛ ብርድ ልብስና ሰተናቸው ነበር እንዳለ በስብሶ ስንመጣ እንቀጠቀጣሉ አሁን ራሳቸው ላይ ነው የሚጸዳዱት ያው ባቡል ኸይር ነው ፓምፐርስም የሚያበረክትላቸው በዛ በፓምፐርስ ላይ ያስቢው በእንት ላይ ያ ሁሉ በስብሶ ምናምን ብቻ ስታዩ በጣም ይዘገነናል የነበሩበት ሁኔታ እዛ በቃ ልጁ እኔ ያሳድገውኛል እንደ ሰማሽ የእናቴ ምትክ ናቸው እንደ እናቴ ነው ማያቸው ምናምን አለ ደውም አለቀስንኛ እና ምንም በከጄ ስለሌለኝ ነው ምንም ነገር ስለሌለ ይኸው ዝም ብዬ የማያቸው ያው ያቅሜን እያስተካከልኩ ነው ግን ምንም ማድረግ አልቻልኩም በህይወት እያሉ ይሄ ቤት እንዲሰራላቸው ፈልጋለሁ አለኝ በጣም አዘንኩ እንደውም እንዲህ ያልኩት አንተ እንዳንተ አይነት ወጣት እያለ መቼም ኢትዮጵያ ምንም አትሆንም ምንም ማውራትም እኔ የዚህ ቤት ነገር ብቻ ነኝ ግራ ገብቶኛል እኔ ሳይው ለሊትም ተነስቼ እውነት አይመስለኝም ቀንም በቃ እውነትም አይመስለኝም ገና አልተረጋጋውም ገና በቃ ያለኝ ህይወት ያለኝ ለካ እንደዚህ ሰው ነኝ ጎይ ለካ ነኝ ሰው ነኝ ለካ ማለት ሁሉ እየጀመርኩ ነው እግዚአብሔር የተመሰገነ ይሁን እግዚአብሔር ያኑርልኝ ደስታው ይሄ ነው የምትይው አይደለም ሞር እኔ እንዲህ ያልኩሽ አለሁት እነሱ ግን ተናገሩ ብትያቸው እኔ ያልኩሽ እኔ ያህል መናገር አይችል በቃ ውስጣቸው ደህንን ጊዜ ደስተሽ በጣም ትልቅ ሲሆን የምትገልጭበት አገላለጽ ይከብድሻል እና ደስታውን በፊታቸው ነው የምትለየው እችን ልጅ ይዛ ጅብ ሊበላት ነው ከደንብ ጋር ሁሉ ሊተናነቅ ልጅ ነበረ የዚህ ሰፈር ወጣቶች እነሱ እውነት እኔን ከጮሮቃ ከጨቃ አውጡኝ አውጣው እዚያ ላይ አረጉኝ እሷ ደግሞ በዚህ ባህር ከባህር ውስጥ ከውሃ ውስጥ ጎትታ እንደዚህ አርጋ አወጣችኝ እሷ አወጣችኝና ይሄው የቤት ባለቤት ሁኛለሁ እ የቤት መቤት ሁኛለሁ እኛ አሁን ማን ይነካኛል አሁን እግዚአብሔር የተመሰገነ ይሁን ያው እንግዲህ ተመልካቾቻችን ሁላችንም እንደምናውቀው በወጣትነት መሮጥ መድከም በስራ እንዲሁም ደግሞ በተለያዩ ሙያ ላይ መሰማራት ይኖራል። እድሜ እየገፋ ሲሄድ ደግሞ እንደ ልብ የመሮጥም የመስራቱም ነገር እየቀነሰ ይሄዳልና እንግዲህ እንደ ማማሻዋያ አይነት እንዲሁም ደግሞ እንደ ሙሉ አይነት የተለያዩ ሰዎች ይኖራሉ በአካባቢያችን። ከዛም ባለፈ ግን አብሮነታችን ኢትዮጵያዊነታችን ከጥንትም የመጣ ነገር ነው። መረዳዳት ሙስሊም ክርስቲያን ሳንል መረዳዳታችንም ከጥንት የነበረ ነገር ነው። ዛሬ እንግዲህ በአረፋ በዓል እናሳያችሁ የፈለግነውም የሞከርነውም ነገር እንግዲህ ይሄ ነበረ። እንደምታዩት ደግሞ ከዚህ ከኳስ ሜዳ አካባቢ ነዋሪዎችና ወጣቶች እንዲሁም ከባቡል ኸይር መስራቾች ጋር ጥሩ ቆይታን እያደረግን እንገኛለን። እነዚህ ሰዎች ምን ተደረገላቸው ማን ምን አደረገላቸው የሚለውን ነገርም እያየን ቆይታ እያደረግን ነው። ሁላችንም የየራሳችንን የቤት ስራ የምንሰራበት ኃላፊነታችንም የምንወጣበትን ነገር ነው እየተማማርንበት የምንገኘው። እሳቸው ሙስሊም ቢሆኑ እኔ ክርስቲያን ነኝ። ከእናቴ ጋር አንድ ነው፣ አንድ ላይ ቁጭ ብለው ቡና ይጠጣሉ። ይሄ በእነሱም ሰዓት እምነትን የለያየ አልነበረም። ስለዚህ እኔም አሁን ለእሳቸው ብሰራ ምንም ማለት አይደለም፣ እናቴ ስለሆኑ ለኔ። ሰው ጉልበት ካለው ያ ሰው ከተቸገረ ያን ሰው ሄደሽ ብትረጂው ምንም ማለት አይደለም። ማለት አሁን ገንዘብ ላይኖር ይችላል፣ ገንዘብ ከሌለሽ በጉልበትሽ ትረጂዋለሽ። ገንዘብ ካለሽ ገንዘብ ሰተሹ የሚፈልገው ነገር ያደርጋል። ገንዘብ ደግሞ አይኖርሽም፣ ጉልበት አለሽ። ቤቱ ፈርሶ ሊሆን ይችላል ወይ የሆነ ነገር የሚፈልገው ነገር ሊኖር ይችላል የሚያስተካክለው። ስለዚህ ያን ነገር ሄደሽ ባለሽ በጉልበትሽ ብታስተካክል የሚስተካከሉ ነገር አስተካክላችኋለሁ፣ የፈረሰ ነገር ሳይ አስተካክላለሁ፣ በር የሚቀየረው ቀይርላችኋለሁ። የሚቸገር ነገር ካለ የሚቸግራቸው ነገር ካለ እረዳችኋለሁ። ምን ጊዜም ሙስሊሙ ክርስቲያኑ ይህ ሙስሊም ነው እንዴ ብለሽ የምትይበት አጋጣሚዎች ይኖራሉ። ወይ ይህ ክርስቲያን ነው እንዴ ብለሽ ልትችያለሽ። ሞር በጨዋታ ደረጃ እንኳ ወላሂ ምናምን እየተባባልሽ ነው የምታሳልፊው እና
ይህ ነገር ያለ አይመስልም። በቅርብም ነው እንደው ይህ አይነት ነገሮች እንድሰሚም የሚያደርግሽ ይሄ ነገር ነው። እና ይበልጥ ሰውን ለመርዳት ሰው መሆኑ ነው በላጩ ብዬ የማስበው እንጂ አይተሻል እንግዲህ ኤርሚያስን እንባ አንተን እስኪለው ድረስ እናት የምትክ ናቸው። አስብ እናትን በእናትነት ስትተኪው ከባድ ነው እኮ። ግን ሃይማኖት ወይንም ዘር አለየም። ጥቁር ናቸው፣ ሀብታም ናቸው፣ ደሃ ናቸው አላለም። ስለዚህ ሰዎች በራሳችን የምንፈጥራቸው ፈጠራዎች ስም ሰጠን ወደ ሌላ ሳይድ እንዲሄድ እናደርገዋለን ብዬ አስባለሁ። ያወቀበት ሰው አይምሮ ያለው ሰው እንደዚህ ያደርጋል፣ በቃ እንደዚህ ይሰራል፣ እንደዚህ ዳን ያስታውሳል። እኛ ነቢዩ ሰለላሁ ዐለይሂ ወሰለም የጎረቤት ሀቅ ሲሉ የሙስሊምን ሀቅ የክርስቲያንን ሀቅ ምናምን አላሉ። የጎረቤት ሀቅ አለባቸው ሲሉ ሁሉንም ነው። ማንም ይሁን ሙስሊምም ይሁን ክርስቲያንም ይሁን ሀቁ መጠበቅ ግድ ይልሻል። ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ ነገር አስተምረውናል። ይሄ አብሮነት በሚባለው በጣም ያዝኑ ነበር። ለማንኛውም ሃይማኖት ተከታይ ይሁን ክርስቲያን ብሎ ነገሮችን ማግለል ምናልባት ሌላ አመለካከት ያለው ሰው ካልሆነ። እኔ አሁን ለምሳሌ አንድ ጎረቤታችን አለ አብረን ያደግነው ጡት ጠብቷል እናቴን። እኛም ደግሞ የእነሱን እና በጣም ነው እንትን የምንለው። በየአካባቢ ያለው ሁሉ ወጣት አዛውንትም ሆነ ማንኛውም ሆነ እንዲያው እንደነሱ እንዲሆኑልን መድኃኒዓለም ኢየሱስ ክርስቶስ ልቦናቸውን አእምሯቸውን አንድ ያርግልን። እንግዲህ ልመና ነው፣ ጸሎት ነው እንግዲህ የሚደረገው። አንድ ይሁንልን፣ ማንኛውም ሰው አንድ በአንድ ይሁንልን። እግዚአብሔር አንድ ያርግልን፣ እግዚአብሔር ሁሉን ያኑርልን። አልሐምዱሊላህ፣ እንኳን አላህ አደረሰን ለሁሉም። አላህ ያደርሰው ሁሉንም ሁሉንም አላህ ጤና ይስጠው። አገራችንም ሰማ ሰላም አላህ ያርግልን። ንጉሳችንም አብይንም አማን አላህ ያርግልን። አላህ ይጠብቅልን። ተክፉ ነገረኛ ተክፉ ባነገራ ያዝለት ውሎ ይግባው እሱም ለአገራችን። ይህ በሽታም ደግሞ አላህ ያርቅልን። ይህ በሽታም አላህ እንደመጣ እዛው ይራቀው ይሄድ እዛው። ልጆቻችን አማን፣ ሀገራችን አማን አላህ ያርጎ። በጣም ጥሩ ነው። እግዚአብሔር አምላክ እድሜ ሰጥቶ ያቆይልኝ። ለእኔ የእናቴ ምትክ ስለሆነ ቢያቆይልኝ እኔ እንደ ወጣት ብዙ ሰው እየሰራ ስለሆነ እኛ ምንስ እኔ ሰራው ብዬ አለለም። ለምን ከኛ የበለጠ የሰሩ ልጆች አሉ፣ ብዙ እናቶችን ብዙ ቤቶችን ያደሱ ሰዎች አሉ። እና እኔ ምንት ነኝ ምንም ነገር አላረኩም ብዬ ነው የማስበው። ነገር ግን እንደው እንደ ማጠቃለያ ከሆነ ጥሩነት ለራስ ምንም እንትን አትይም። ጥሩነት ራሱ መጥቶ ዙሮ ይከፍልሻል። ጥሩ መባል ትልቅ ነገር ነው።